ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ? እንኳንም ለስቅለት በዓሉ በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ደግሞ ለብርሃነ ትንሣኤው አገራችንን ሰላም አድርጎ በፍቅር አቆይቶ ሁሉን ነገር አስተካክሎ እግዚአብሔር እንደ ቸርነቱ ለብርሃነ ትንሣኤው ያድርሰን እላለሁኝ። ከነፂ ኪችን ነው። ዛሬ እንግዲህ ዶሮ እንሰራለን። ያው በዓል በሆነ ቁጥር መቼም ባህላችን ስለሆነ ሁሌም እንሰራለን። ሁሌም በተለያየ መልኩ ልንሰራ እንችላለን። ያው እንደየሙያችን እንደየቤታችን፣ ሁላችንም ደግሞ የምንሰራው በዓል ሲሆን በተለይ ስፔሻሊ ፋሲካ ሲሆን ዶሮ ይሰራል፣ ዱለት ይሰራል፣ ሁሉ ነገር ይሰራል፣ ሁሉም ነገር እና አሁን እኔ ሽንኩርት በዚህ መልኩ አብስያለሁኝ። በኦቭን ነው ያበሰልኩት። በአሉሚኒየም አድርጌ በዚህ አብስያለሁኝ። አሁን ሽንኩርቴን ለዶሮዬ የምፈልገውን ያህል ቀንሳለሁኝ፣ ቀንሻለሁኝ። በጣም ብዙ ነው ያበሰልኩት። በደንብ አድርጎ ቆንጆ አድርጎ በስሎልኛል። አሁን እዚህ ጋር ድስቴ ላይ ቀንሻለሁኝ። እንግዲህ አብረን እያቁላላን አብረን እየሰራን በሂደት ሁሉን ነገር እናየዋለን። እንግዲህ መልካም ለብርሃነ ትንሣኤው ያድርሳችሁ። መልካም ፋሲካ ይሁንላችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን፣ በፍቅር ያኑረን፣ በፍቅር ያቆየን እያልኩኝ ወደ ስራ ይገባለሁ ማለት ነው። ጠብቁኝ እንግዲህ ውድ ተመልካቾች። አሁን ዘይት ትንሽ ይጨምራለሁኝ። እኔ ዶሮ ስሰራ ዘይት በጣም አላበዛም፣ ትንሽ ነው የማደርገው። ለምን? በቅቤ ነው በብዛት የምሰራው። ዘይቱ ከምን ይስሩት እኛ የምናውቀው ነገር የለም። ያው ፋብሪካ ውስጥ ገብቶ ነው ሁሉ ነገር እንትን የሚለው እና ራሴ ግን ቅቤውን እቤቴ አርጌ አዘጋጅቼ ራሴ አንጥሬ ሁሉን ነገር የማደርገው ንጹህ ነገር ብንበላ ይሻላል በሚለው መልኩ ብዙን ጊዜ እንደዛ ነው። እኔ ዶሮ ስሰራ ዘይት በጣም አላበዛም፣ ትንሽ ነው። አሁንም ይኸው እንግዲህ እንደምታዩት ይሄ አሁን የምታዩት ለዚህ ሁሉ በቃ በቂ ነው። እኔ ትንሽ ነው የማረገው፣ ምክንያቱም ያው ዶሮ እንግዲህ በዘይት ሳይሆን በቅቤ ስሰራ ነው እና ልዩ እንትን ያለው ማዕረጉ ምኑም ሁሉም እንግዲህ ክሽን ያለች ዶሮ በቅቤ ሲባል ነው እኛ የምናውቀው። ለማንኛውም እኔ አሁን የማደርገው ይሄንን ነው። ዘይቱን የጨመርኩት ለመጥበሻ ሽንኩርቱ ኦቭን ውስጥ አብስየዋለሁ እንዳልኳችሁ። በደንብ ደግሞ የበለጠ እንትን እንዲልልኝ በእንትን አደርገዋለሁ ማለት ነው። ትንሽ እዚህ ጋር ብስል እንዲልልኝ በዘይት ጥብስ አደርገዋለሁኝ ማለት ነው። እንግዲህ አብራችሁን ቆዩ። ያው በተለያየ ጊዜ ዶሮ ሁሌ በየበዓሉ በየምኑ እንሰራለን። ሲገነጠልም ምንም አላሳየሁኝም። ወደኋላ መለስ ብላችሁ ማየት ትችላላችሁ ቪዲዮውን። ምክንያቱም ሁል ጊዜ ተደጋጋሚ ነገር ሲሰራ ያው የመሰልቸትም ነገር እንዳይኖር ቪዲዮውን ወደኋላ ሄዳችሁ ማየት ትችላላችሁ። ሁሌ አንድ አይነት ነገር እንዳይሆን ብዬ ነው እና የዛሬው ደግሞ ሽንኩርቴን በኦቭን ያበሰልኩት እንግዲህ ያው እና ቀንሼ ነው አሁን እዚህ ውስጥ ያደረግኩት። ስለዚህ በቅደም ተከተል አሁን ዘይቴን ጨምር ያለው ትንሽ በደንብ ይቁላላ ብስል ይበል። ከዛ በኋላ እንግዲህ በቅደም ተከተል በርበሬንም ጨምራለሁ። ሁሉንም ነገር አብረን እየጨመር እናየዋለን ማለት ነው። እንግዲህ የበለጠ ሽንኩርቴ አሁን በደንብ አድርጎ በስሎልኛል። አሁን እንግዲህ የምጨምረው በርበሬ ነው። በርበሬ እኔ የምሰራው አራት ዶሮ ነው። ለአራት ዶሮ እንግዲህ 6 ጭልፋ በርበሬ ጨምራለሁ ማለት ነው። ጭልፋው እንግዲህ እንደ መጠናችሁ ነው፣ ሁላችሁም እንደ ራሳችሁ እንደ ቤታችሁ ምርጫ ነው። ቶሜቶ ፔስትም ስለምጨምር ቆንጆ ልስልስ ያለ ዶሮ ነው የምሰራው እና አሁን የምጨምረው በርበሬ ነው እንግዲህ ማለት ነው። የምጨምርበት ጭልፋ መጠነኛ ነው። ይሄው የምታዩት ይሄ መጠነኛ ነው። በዚህ እንግዲህ እንዳልኳችሁ 5 ነው 6 አደርጋለሁ። እንደ ራሳችሁ እንትን ነው። 2 3 ራሳችሁ መጥናችሁ በርበሬውን መጨመር ትችላላችሁ። ምክንያቱም በርበሬ ሁላችንም እንደ አንዳንድ በርበሬ ነጭ በርበሬ አለ፣ ቀይ በርበሬ አለ፣ ቶሎ የሚያቀላ በርበሬ አለ። እንደዛ ስለሚሆን እንግዲህ እንደ ምርጫችሁ ነው። እኔ እስካሁን ይኸው 4 ጨመርኩ ማለት ነው። 5ቱን እጨምርና አየዋለሁ። አየውና የበርበሬውን መጠን መጥኜ ልጨምርም
ልቶም እችላለሁ ማለት ነው። በርበሬ በጣም ቆንጆ በርበሬ ነው። የግዢ በርበሬ አይደለም ስለማዘጋጅ ራሴ በራሴ በምፈልገው መልኩ በቂ ነው ብዬ ነው የማስበው። እንግዲህ ትንሽ ደግሞ ላዋህደውና ተመልሼ አሳያችኋለሁ። እንግዲህ በርበሬው እንደዚህ በቃ በቂው ነው፣ በደንብ አድርጎ በቂ ነው። ይሄ እንደነገርኳችሁ አምስት ነው ያረኩት። አይቼ ጨምራለሁ ብያችሁ ነበረ። በርበሬ ምንም ነገር አልጨምርም። በጣም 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 ቆንጆ ከለር ነው ያመጣው፣ በቂ ነው። እንግዲህ አሁን ትንሽ ይሄንን በደንብ ካቁላላሁኝ በኋላ ቶሜቶ ፔስት ጨምራለሁኝ ማለት ነው። ዶሮቼ ደግሞ እዚህ ጋር ታጥቦ በደንብ ቆንጆ ሆኖ ታጥቦ ተዘጋጅቷል። ይሄ የምታዩት አራት ዶሮ ነው። ያው ብዙ ስለሆነ እንግዲህ ቤተሰብም ስለሆነ እኔ ጋር ሰብሰብ እንላለን ለበዓል። ስለዚህ እንደዚህ ነው የምናደርገው። አሁን ይኸው እንደምታዩት ይሄ ታጥቧል። በደንብ አድርጌ እንደገና አለቀልቀዋለሁ። ትንሽ ገንፈል አረገዋለሁኝ። ከዛ በኋላ ነው የምጨምረው። አሁን እንግዲህ ቀጥዬ የምሰራውን ደግሞ አብረን እንይ። አሁን ቶሜቶ ፔስቴን እጨምራለሁኝ። ጨመርኩኝ እንግዲህ ቶሜቶ ፔስት። ሶሪ እንትን ያልኩት መሰለኝ እኮ። አሁን ቶሜቶ ፔስት ጨምራለሁ። እንግዲህ በደንብ አብሬ አቁላለዋለሁኝ። አሁን ነጭ ሽንኩርት ጨምራለሁ። ደግሞ አንድ የሾርባ ማንኪያ ነጭ ሽንኩርት ጨምራለሁኝ። አልጨመርኩኝ አሁን እሱን፣ ምክንያቱም አሁን ማቁለያ ቅመም እያዘጋጀው ነበረ። ያው አካባቢያችንም ቅዝቃዜም ስለሆነ ስላልደረቀልኝ አሁን ማቁለያ ቅመም አልጨምርም። ግን ማቁለያ ቅመም ያዘጋጀሁትን ወይም ደግሞ አብሬ የጨቀጨቁትን አሳይቻለሁኝ። እሱ በሚደርቅ ሰዓት ማዘጋጀት ትችላላችሁ። በዛ መልኩ አያችሁት ቅላቱ እንዴት እንደሚያምር የበርበሬው ራሱ። በቃ መጥኜ ለአራት ዶሮ ነው አምስት ጭልፋ ነው። ጭልፋዬ ደግሞ መጠነኛ ናት። በርበሬያችሁን እራሳችሁ መመጠን ትችላላችሁ። ሁል ጊዜ ጭልፋችን መካከለኛ ናት። ይኸው የምታዩት ይች ናት። ብዙ ትልቅ አይደለችም። ግን የበርበሬው ቅላት እንዴት እንደሚያምር እና ይህን ታደርጉና አሁን ከዚህ በኋላ እንግዲህ ዶሮቼን በደንብ አርጌ አጥቤ ትንሽ እንደ አገሬ ገንፈል አርጌ አለቅልቄ ነው የምጨምረው። ከዛ እሱ ይሄ በደንብ ይቁላላል ማለት ነው። አሁን ትንሽ ሙቅ ውሃ ጠብ እያደረግኩኝ ሙቅ ውሃ ነው የምጠብቀው፣ ጠብ የማደርገው ማለት ነው። አሁን እዚህ ጋር ደግሞ ዶሮውን ይኸው ጥጀዋለሁኝ። አሁን ይህንን ገልበጥ ገልበጥ እያደረግኩኝ ገንፈል አደርግና በደንብ አድርጌ ጥፍፍ አድርጌ እንደገና አለቀልቀዋለሁኝ ማለት ነው። ከዛ በኋላ ነው እንግዲህ ወደ ወጥ ወደ ቁሌት ውስጥ የምጨምረው። እንግዲህ ይሄንን ይመስላል። እንግዲህ በዓል በዓል የሚያሰኘው ሁሉ ነገር ሴት ልጅው እንግዲህ ብዙ ጣጣ አለባት። አሁን ደግሞ እዚህ ጋር የዳቦ አብክቻለሁኝ፣ ዳቦ እንትን ላለሁኝ እጋግራለሁ። እና በዓል በዓልን የሚያሰኘው እንግዲህ ዳቦ፣ ጠላው፣ ጠጁ፣ ዶሮ ሁሉ ነገር ነው። እግዚአብሔር አምላክ ለብርሃነ ትንሳኤው ያብቃን። እንግዲህ እዚህ ጋር ነው የዳቦ አውክቻለሁ፣ እየቦካልኝ ነው። አያችሁት አይደል? አሁን ገልበጥ ገልበጥ አደረግኩት አንስቼ። ይኸው ቆንጆ የሆነ ነው። አሁን ይሄ በቃ ትጥብ ይልና እንደገና በደንብ አድርጎ ተለቅልቆ ይጨመራል ማለት ነው። ይወጣለታል ውስጡ ያለ ነገርም ካለ ይሄ ክርፋት ነገሩም በደንብ አድርጎ ይወጣለታል ማለት ነው። በዚህ መልኩ ነው እንግዲህ የምሰራው። አገር ቤት እንደዚህ ነው የምንሰራው። ያደግንበት እንግዲህ እንደዚህ ነው። ዶሮ እንግዲህ ጣጣዋ ብዙ ነው። አሁን ይኸው በዚህ መልኩ እንደዚህ አድርጌ አገንፍየዋለሁኝ። አሁን መልሼ በደንብ አድርጌ እያለቀለኩኝ እያጠብኩኝ ሰንጠቅ ሰንጠቅ እያረኩ እጨምራለሁ ማለት ነው። እና በዚህ መልኩ እንደዚህ አድርጌ አገንፍየዋለሁ። መከለሻ ቅመም እጨምራለሁ። በቀደም ይኸው ያዘጋጀሁት ያሳየኋችሁ ቅመም አለኝ። ከዚህ ላይ በዚች በሻይ ማንኪያ ሁለት እጨምራለሁኝ ማለት ነው። በትንሿ ሻይ ማንኪያ በዚች ሁለት እጨምራለሁ ማለት ነው። በዚች ማለት ነው ሁለት እጨምራለሁኝ። ድምፁ እንዳይረብሻችሁ ይፋኑም
አሁን መከለሻ። አሁን ይውላችሁ ውሃ አልጨመርኩኝም። እንግዲህ እስማም እንዴት ሽታው በጣም ልዩ ነው። ከለሩ ዶሮ ምን ሁሉ ነገሩ እንዴት እንደሚያምር ልነግራችሁ አልችልም። ያው ሳይደርስ አይበላ የማይቀመስም እንግዲህ። ስለዚህ እግዚአብሔር እዛው አድርሰንና ይህንንም የተሰራውን ለመብላት ያብቃን። ሲያደርሰን ነው ሁሉ ነገር የሚሆነው። እና በዚህ መልኩ እያለቀ ነው ላችኋለሁ ተመልካቾቼ። አሁን ከዚህ በኋላ ትንሽ የሞቀ ውሃ እከልሳለሁ። በኋላ ሲቀመጥ ድርቅ እንዳይል፣ በጣምም ድርቅ ማለት የለበትም። ያው ለእንጀራ ለመብላት እንዲመች ተደርጎ መሰራት ስላለበት ያው እንግዲህ አሁን ቀስ ብዬ ትንሽ ውሃ ጨምሬያለሁኝ። አሁን ከዚህ በኋላ ጨውና ኮረሪማ ጨማምሬ እንግዲህ ሲደርስ እንገናኛለን። ሲበላ ወይም ደግሞ ሲያልቅ አውጥቼ አሳያችኋለሁ ለእናንተ እንድታዩት ያህል ቆንጆ ሆኖ ዶሮ ደርሶልኛል። ካስፈለገ ዶሮ ያው ቅባቱን መቀነስ እንችላለን፣ በኋላ ውጥት ማድረግ እችላለሁኝ። ምክንያቱም ዶሮ ያለ ቅባት አይሰራም እና ቅባቱ የበዛ ቢመስላችሁም እንደዚህ ቅባቱን ላላወጣው እችላለሁ። አሁን እንግዲህ ኮረሪማና ጨው ጨምሬ ይበቃዋል ማለት ነው። ትንሽ ውሃ ጨምራለሁ። በቃ ይሄን ይመስላል። ኮረሪማ ጨመርኩ፣ ጨው ይኸው እየጨመርኩኝ ነው። እንግዲህ ከዚህ በኋላ በቃ እኔ በሽታ ወይም ደግሞ በመጠኑ በምሰራው ራሴ አውቀዋለሁ። ሁልጊዜ የምሰራው ነገር ስለሆነ በዚህ መልኩ ዶሯችን ተሰርቶ ተጠናቋል ማለት ነው። ሲወጣ በኋላ በሳህን አድርጌ አሳያችኋለሁ። ማቅረቢያ ላይ አድርጌ ያው እንቁላልም እንግዲህ ባይኖረው ገና ነው። እንቁላሉም ለመጨመርም ለምንም ገና ነው። እኔ ቅድመ ዝግጅት ነው ቅድመ ለእናንተ ያው መስራት ለምትፈልጉ መቸለታም ጠይቃችሁኛል የተወሰናችሁ ዶሮሽን ቅረጭልን ብላችሁ። ስለዚህ ይሄው እንግዲህ ይህንን ይመስላል። ውድ ተመልካቾቼ ከነጽ ኪችን ነው። በኋላ ደግሞ ወጥቼ አሳያችኋለሁ መጨረሻውን። መልካሙን ሁሉ ተመኘው። መልካም የፋሲካ በዓል ይሁንላችሁ። እዚህ ጋ ያላሳየኋችሁ ክኖር አለኝ። እዚህ ጋ ይኸውላችሁ፣ ይሄ ክኖር ከዚህ ላይ ሁለት ክኖር እጨምራለሁ ለዶሮዬ ማለት ነው። ሞር የበለጠ በጣም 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 ቆንጆ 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 ነው የሚያደርገው። ስለዚህ አሁን እሱን ሁለት ጨምራለሁ። ይሄው እንደምታዩት ይሄ አንድ ሁለት፣ ይሄው አንድ ወራችን ተጠናቋል። እንግዲህ የበዓል ቀን እንገናኝ፣ ግን አሁን በዚህ መልኩ ጨርሻዋለሁኝ ማለት ነው። እና ክኖሩን አዋህጀዋለሁኝ። በቃ በዚህ መልኩ አልቋል። ዶሯችን ይህን ይመስል ነበረ። ከወደዳችሁት እንግዲህ ላይክ፣ ሼር ማድረግ አትርሱ። ሀሳብ አስተያየታችሁን እቀበላለሁኝ በሚገባ። ስህተትም ካለብኝ አይ እንደዚህ ብታረጊው ጥሩ ነው የምትሉት ካለ ገንቢ የሆነ ነው እቀበላለሁኝ። ኮመንት፣ ማንኛውንም ኮመንት እቀበላለሁኝ። መልካሙን ሁሉ ተመኘውላችሁ። እንግዲህ ሰላም ሁኑልኝ። መልካም የፋሲካ በዓል ይሁንላችሁ። ባይ